ጤና ይስጥልን፣ እንደምናላችሁ የፍሬሽ ሾው የዩቲዩብ ቻናላችን ተከታታዮች። ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ በብዙዎች ዘንድ ተወዳጅ በሆነው ያልተፈታ ህልም በተሰኘው የቱርክ ተከታታይ ልብ አንጠልጣይ የቴሌቪዥን ድራማ ላይ ስለምናውቃት ባህር ወይንም በትክክለኛ ስሟ ኦዝጊ ኦዝብሪንጅ እስከ ዛሬ ድረስ ያልተሰሙ አስገራሚና እውነተኛ ታሪኮችን ታገኛላችሁ። በመሆኑም እስከ ፍጻሜው እንድትከታተሉ እየጋበዝኩ የቻናሉ ቤተሰብ ያልሆናችሁ ሰብስክራይብ የምትለዋን ቀይ ምልክት በመጫንና ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ይህ ፍሬ ሾው ነው። ባህር ወይንም ኦዝጊ ኦዝብሪንጅ የተወለደችው እንደ አውሮፓውያን አቆጣጠር ሚያዝያ 1 ቀን 1986 በቀድሞዋ የቱርክ ዋና ከተማ ኢስታንቡል ነው። በአሁኑ ሰዓት የ36 ዓመት ሴት የሆነችው ባህር ያላት አንድ ወንድም ብቻ ነው። ስሙም ኤምሬ ኦዝብሪንጅ ይባላል። አባቷ ኤምራህ ኦዝብሪንጅ ይባላሉ። እናቷ ደግሞ ጉዛይዶ ኦዝብሪንጅ ነው የሚባሉት። ባህር ወይንም ኦዝጊ ለመጀመሪያ ጊዜ በሰዎች እይታ ውስጥ የገባችው ገና የሁለተኛ ደረጃ ተማሪ በነበረችበት ወቅት ነው። የሁለተኛ ደረጃ ትምህርት ቤት ተማሪ ያለች ከምትማርበት ትምህርት ቤት ለኤኤፍኤስፒ ወይንም ለአሜሪካን ፊልድ ሰርቪስ ፕሮግራም በመመረጥ የአሜሪካ የትምህርት እድል አግኝታለች። በአሜሪካ ለአንድ ዓመት ያህል በትምህርት የቆየች ሲሆን ትምህርቷን እያጠናቀቀች ባለችበት ወቅት በቴሌቪዥን የሚተላለፍ የንግድ ማስታወቂያ በመስራት በተመልካች እይታ ውስጥ መግባት ችላለች። ባህር ወይንም ኦዝጊ የእንግሊዝኛ ቋንቋን አቀላጥፋ መናገር የምትችል ሲሆን በሳንባንቺ ዩኒቨርሲቲ በኢንተርናሽናል ቢዝነስ ማኔጅመንት የመጀመሪያ ዲግሪዋን መያዝ የቻለች የፊልም ባለሙያ ነች። ይህቺ በጣም ቆንጅዬ በብዙዎች ዘንድ ተወዳጅ የሆነች የፊልም ባለሙያ ትምህርቷን ካጠናቀቀች በኋላ ጋርዲያን ኤንጅልስ በተሰኘ ለእርሷ የመጀመሪያ የሆነ ፊልም ላይ ተውናለች። በዚያ ፊልም ላይ የኢፔክን ገጸ ባህሪ ወክላ ነበር የተጫወተችው። በዚህ ስራዋ በፊልም ኢንዱስትሪ ውስጥ ያሉ ሰዎችን ትኩረት ከመሳቧ ባሻገር በተለያዩ ፊልሞችና የቴሌቪዥን ድራማዎች ላይ እንድትሳተፍ አድርጓታል። ቬንዳና አናዶሉ ካርታናሪ የተባሉ ፊልሞች ላይ ደግሞ በስራዋ ከፍተኛ ተቀባይነትን ማግኘት ችላለች። ዘሎስ የተሰኘ ፊልም ላይ በመሪ ተዋናይነት በመሳተፍ ድንቅ የትወና ችሎታዋን ማሳየት የቻለች አርቲስት ነች። በዚህ ፊልም ላይ ታዲያ በተደጋጋሚ ሽልማቶችን ማግኘት ችላለች። ከሽልማቶቹ መካከልም በ2011 ምርጥ ረዳት አክተር በመሆን የግሪን ፓይን ፊልም አዋርድ አግኝታለች። እንደ አውሮፓውያን አቆጣጠር በ2015 ደግሞ ምርጥ የአስቂኝ ቴሌቪዥን ድራማ መሪ ተዋናይ በመባል በቱርክ የፊልም ኢንዱስትሪ ከፍተኛ ስፍራ የሚሰጠውን የጎልደን በተርፍላይ አዋርድ ማግኘት ችላለች። ከዚህም ባሻገር በካዲን ወይም በቃና ቴሌቪዥን ያልተፈታ ህልም በሚል ተተርጉሞ በተላለፈው ልብ አንጠልጣይ የቴሌቪዥን ድራማ ላይ ባሳየችው አስገራሚ የትወና ብቃት እንደ አውሮፓውያን አቆጣጠር በ2017 ምርጥ ተዋናይ በመሆን የአይክሊ ጋዝሪ ቲቪ ስታር ሽልማትን አግኝታለች። በ2018 ደግሞ የጎልደን በተርፍላይ አዋርድን በድጋሚ በማሸነፍ ተሸላሚ ለመሆን በቅታለች። የ36 ዓመቷ ኦዝጊ ወይንም ባህር ባለፈው ዓመት ሰኔ ወር ላይ በስፓኒሹ የመገናኛ ብዙሃን 10 ደቂቃ የተሰኘ ፕሮግራም ላይ ቀርባ ነበር። በዚህ ቃለ መጠይቋ ዓለም አቀፍ እውቅናና ተቀባይነትን ስላገኘችበት ካዲን ወይንም ያልተፈታ ህልም ፊልም ተሳትፏ ተጠይቃ ነበረ። የቀረበላት ጥያቄም ወጣት ሴትና የሁለት ልጆች እናት ሆና አስቸጋሪውንና ምንም ፍትሐዊነት የሌለውን ኃላፊነት በመቀበል ሁለት ልጆቿን ለማሳደግ በከባድ ችግር ውስጥ እያለፈች ያለችን የባህርን ገጸ ባህሪ ተቀብለሽ ለመስራት እንዴት ተስማማሽ የሚል ነበር። እርሷም ስትመልስ ታላቅ የሴት ሚና ያለበትን ፊልም መስራት እፈልግ ነበር፣ እናም ያን ፊልም አለመስራት አልቻልኩም። ፊልሙን በብቃት መወጣት በመቻሌ ደግሞ በጣም ኩራት ይሰማኛል ስትል ምላሽ ሰጥታለች። በፊልሙ ላይ ከባድ የሆነ ገጸ ባህሪ ተሰጧት። ከመጫወቷ ባሻገር ሁሉንም በፊልሙ ላይ የተሳተፉ ተዋንያን በጣም የወደደቻቸውና መቼም በህይወቷ ልትረሳቸው እንደማትችልም ደጋግማ ትናገራለች። በተለይ ግን የኢንቨርን ገጸ ባህሪ ወክሎ የተጫወተውን ሰሪፍ ሮልን ግን እስከ ህይወቷ ፍጻሜ ድረስ ከማትረሳቸውና በህይወቷ ከፍተኛ ስፍራን ከሰጠቻቸው ሰዎች መካከል አንዱ መሆኑን በቃለ መጠይቋ ወቅት ተናግራለች። ባህር ወይንም ኦዝጊ የእስልምና እምነት ተከታይ ስትሆን በፊልምና በድራማ ላይ ብቻ የተወሰነች አይደለችም። ቶግሉ ሀያት የተሰኘ የቴሌቪዥን ፕሮግራም አቅራቢም ነች።
የተወዳጇን የፊልም ተዋናይ የኦዝጊ ወይንም ባህርን የፍቅር ህይወት ስንመለከት ቡራክ ያማንቱክ የተሰኘ የፊልም አክተር ጋር የፍቅር ግንኙነት ነበራት። ለስምንት ዓመታት ያህልም በፍቅር ዘልቀዋል። ፍቅራቸውን በትዳር የቋጩት ታዲያ የመጀመሪያዋ የሆነውን ወንድ ልጇን ከመውለዷ በፊት እንደሆነ መረጃዎች ይጠቁማሉ። ልጇን የወለደችው እንደ አውሮፓውያን አቆጣጠር ታህሳስ 30 2021 ሲሆን ስሙም መርቻን ይባላል። ባህር እንደ ሌሎቹ የቱርክ አክተሮች ሁሉ ከወለደች በኋላ ለሚዲያ ልጇን ያላጋለጠችው ኦዝጊ በፈረንጆቹ 2022 የአዲስ ዓመት ዋዜማ ላይ በተወሰነ መንገድ የልጇን ፎቶ ለቃለች። ሆኖም ግን መልኩ በሚለይ መልኩ የተነሳ ባለመሆኑ ለበርካታ ተከታዮቿ አንድ ቀን ሰርፕራይዝ ለማድረግ እንደፈለገች ይነገራል። ኦዝጊ ወይንም ባህር በተለያዩ ማህበራዊ ዘመቻዎች ላይም ትሳተፋለች። እንደ ጉዲፈቻና ሂፎርሺ የተሰኘው የማህበረሰብ የበጎ አድራጎት ስራ ላይ ትካፈላለች። አመታዊ ገቢዋም ከአራት እስከ ስድስት ሚሊዮን የአሜሪካ ዶላር እንደሆነና ጥሩ ተከፋይ የፊልም ተዋናይ እንደሆነችም መረጃዎች ይጠቁማሉ። አብዛኛው ሀብትና ንብረቷ የተገኘውም በትወና፣ በቲቪ ሾው፣ በሞዴሊንግ፣ በንግድ፣ በብራንድ አምባሳደርነትና በሌሎች የማስታወቂያ ስራዎች እንደሆነ መረጃዎች ይጠቁማሉ። የተከበራችሁ የፍሬ ሾው የዩቲዩብ ቻናላችን ተከታታዮች ያልተፈታ ህልም ላይ የምናውቃትን ባህር ወይንም በትክክለኛ ስሟ ኦዝጊን የተመለከተ መረጃ ነበር ያደረስናችሁ። በሌሎች መሰናዶዎቻችንም የተለያዩ የቱርክ አርቲስቶችን መረጃዎች ይዘን እንቀርባለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰባችን እንድትሆኑ እየጋበዝን የዛሬውን በዚሁ አጠናቀናል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም ሁኑ።